ስለዚህ ይችን ሀገር ለማስተዳደር ቃል አቀባይ ያስፈልግልኛል። ሂድና ወደ ከተሜ ለእኔ ቃል አቀባይ የሚሆን ሰው ፈልግ ይዛል። ስምሽ ማን ልበል? ስሜ ሰብለ ይባላል። ሰብለ፣ ታዲያ አንቺ እውነት ለእኔ ቃል አቀባይ መሆን ትችያለሽ? በአሁኑ ወደ ከተማ ሂጂና በጣም መረጃዎችን በፍጥነት ይዘሽልኝ። ትናንትና ባልኩ መሰረት ያንሱ ልጅ ሰቀል ነው። ህዝቤ ሆይ፣ ይህ ሰው በከተሜ ላይ ወንጀል እየፈጸመ ነው። ከዚህ በፊትም ወንጀል ፈጽሞ የነበረ ሰዎች እንደሚሰቀሉ ታውቃለህ። ስለዚህ ይህ ሰውዬ ይሰቀላል። ሰባተኛ እንዳልሆነ ቤተሰቦች ሂድና ጋሽን ቃል አቀባይ ይጠራል።
ወደ ሰዎች ሰዎች ይዝና በሰው ደረጃ ይዘል እሺ። ስለዚህ በዚህ ምስኪን ሰው ይፋንታ ያቺን ውሸታኞች አላቀበል ሲቀል